እናንተ የአምልኮ ቦታችሁን እንደምትወዱት እንደምታከብሩት እኛም ደግሞ ሃይማኖታችን አምልኮት ቦታችን ላይ ሲመጣ ቀድሜ እዛ ቦታ ላይ ካለው አንገቴን ነው የምሰጠው። ይሄን ነው ወደ ይሄ ነው እስልምና። ምክንያቱም በዛ መልኩ መሞቱ ትልቅ ደረጃ ስለሚያገኝ መስጊዴን ሊያፈርስ መጥቶ መስጊዴ ውስጥ ሊደበድበኝ መጥቶ ተደባድቤው ብሞት ትልቅ ደረጃ አለኝ። የጨፈጨፉ ነው ያለው እዚህ ግማሽ ግማሽ አሁን ከዚህ ከማዶም ከኦደይዶም የመጣለ አውርዶ እዛ ጫካ ውስጥ ጎትቶ ወስዶ ልጃገረዱ ምንም የጨፈጨፉ የመቱ ሁሉም አለ። አሁን ሁሉም የመቱ እዛ ውስጥ ግማሽ ይሄ ነገር የሀዲያ ሙስሊሞች ላይ የሚደርሰው ግፍ አማራ ክልል ቢሆን ኑሮ እስካሁን አንዋር መስጂድ ላይ ሰልፍ አድርገው ነበር። የታላችሁ የግድ ሃይማኖትን ፖለቲካ ጋር መገናኘት አለበት ድምጽ ለመሆን? ይታላል ከማጎን በረሃብ በመግባት ወደ ራስህ የምታመጣው ሃይማኖት የለም። ከዚህ በላይ ምን ያህል ዝቅ ልትሉ እንደምትችሉ አላውቅም። ልታፍሩበት ይገባል። ሀዲያ ሌላው የታዘብኩት ነገር ቢኖር ለምንድን ነው እንደ ሌሎች ክልሎች ላይ ተካሂደው የነበሩ የሃይማኖት ግጭቶች ላይ የነበረው የሚዲያ ከቨር እነዚህ ጋር የለው? ለምን? ምናልባት ለፖለቲካቸው አመቺ የሆነ ሎኬሽን ላይ ስላልተቀመጡ ስማይጠር የውስታዝ ተብዮች አማራ ክልል ላይ ኩሽቲል ሆይ የሚሉት ዛሬ የሀዲያ ሙስሊም ወንድሞቻችን ጥቃት ሲደርስባቸው የት ናቸው? السلام عليكم ورحمة الله وبركاته كبراتنا كبران يا موبي ميديا بيتساب انديوم كريستان وغنو تشاچن سلام بيان انيام كايمانو تشاچن بلاش نغير يلم ايهنن نغير يلم منم نغير يلم والله انغداچن نو نسطو نسوا اندن كي متا سوتچي بتچين هاديا لاينا هي انتن كلل اكابي مسلمين اسوتچي تولدو يادغوبتن مريت افن اقلاچو حصاناتوچن ከመስጊድ ውስጥ ያሶጣችሁ እየደበደባችሁ መስጊድ ውስጥ መዝሙር እየከፈታችሁ ወላሂ እንኖራለን ይሄ ይሄን እንጀራ ነው። ምክንያቱም እንደዛ ያለማ የሰው ልጅ የራሱ መብት አለው። በድንጋይ ቢያመልክ ከሚያመልከው ነገር ጋር አክብራህ ጉርብትናህን ተቀጠላለህ ከፈለክ ካልፈለክ ጉርብትናህን አቀጠልም። በሚያመልከው ነገር ግን አንተ ልገባና ልታስገድደው ከስንዴና ከዘይት አልፋችሁ ታርፋችሁ ዛሬ ማስገደድ ጀመራችሁ መስጊድ ውስጥ ገብታችሁ። ይሄን ደግሞ አንድም ሙስሊም ዝም አይልም የሌላም ሃይማኖት አንድም ዝም አይልም ማንም በሃይማኖቱ የሚደራደር ሰው የለም። መሆን ያለብንም እስከ ጥግ ድረስ ነው የምንሆነው ስለ ሃይማኖታችን ማለት ነው። እዛ ጋር አናሳ ብሔረሰብ ስለተገኘ እንደዚህ እንዲጫወቱባቸው መልሱን ደግሞ ያገኙታል። አሁን ነው የሚያገኙት መልሱን በሰሞኑ ነው ያገኙታል። የባዕል ቀን እኮ ነው የባዕል ቀን ሱብሒ ሶላት ይሁን ከሱብሒ በኋላ በደንብ አዳምጡ። እዚህ ጋር ያላችሁ በሙሉ የባዕል ቀን ነው ከሱብሒ ሶላት በፊት ይሁን ከሱብሒ ሶላት በኋላ ነው አጅበው የገቡባቸው መስጊድ ውስጥ ገብተው ደብድበዋቸው ህክምና እንኳን ማግኘት አልቻሉ። የሄዱበት ሆስፒታል አንድ አይነት ስለነሱ ናቸው ያሉ ዙሪያውን። ይሄ ደግሞ በአጠቃላይ እነሱ ናቸው እነሱ ሙስሊሞች ማታ ናቸው። ማን ይጣሩ? ለማን ይጣሩ? ለማን ይጣሩ? ለማን ይጣሩ? ቀበሌ አስተዳደር እነሱ ናቸው፣ እንትን አስተዳደር እነሱ ናቸው። ለማን ይሄዱ? ይሄ ሆስፒታል ሄደው ህክምና አላገኙ ህክምና አላገኙ ወይ አንድ ወንድሙ ላይ መስጊድ ውስጥ በሙስሊምነታቸው ችግር ደርሶ ሌላ ሙስሊም ተኝቶ ይጠብቃል ብላችሁ የምታስቡ ካላችሁ ላ ልክ እናንተ ሃይማኖታችሁ እንደምትወዱት ልክ እናንተ የአምልኮ ቦታችሁን እንደምትወዱት እንደምታከብሩት እኛም ደግሞ ሃይማኖታችን አምልኮት ቦታችን ላይ ሲመጣ ቀድሜ እዛ ቦታ ላይ ካለው አንገቴን ነው የምሰጠው። ይሄን ነው ይሄ ነው እስልምና። ምክንያቱም በዛ መልኩ መሞቱ ትልቅን ደረጃ ስለሚያገኝ መስጊዴን ሊያፈርስ መጥቶ መስጊዴ ውስጥ ሊደበድበኝ መጥቶ ተደባድቤው ብሞት ትልቅ ደረጃ አለኝ። ምክንያቱም እሱ ነው የመጣው መስጊዴ ውስጥ እሱ ጋር አልሄድኩም። ይሄንን እወቁ። እስልምና ሰው ጋር እንዳትሄዱ፣ የሰውን ሃይማኖት እንዳትነኩ። የአምልኮ ቦታዎችን በጦርነት ሰዓት እንኳን እፍኛ ጦርነት፣ የሃይማኖት ጦርነት እንኳን እየተፈጫፈጩ አንድ ምድር ላይ ስትገቡ አምልኮት ቦታዎችንና ህፃናቶችን ሽማግሌዎችን አዛውንቶችን እንዳትነኩ ነው። ይሄ የተቀመጠ ህግ ነው ምነጋችሁ። ይሄን እንድታውቁ ፈልጋለሁ። ወላሂ ወቢላሂ ልከሪም። ግን መስጊድ ውስጥ መጡ እየሰገደ መደብደብና መስጊድ ውስጥ መዝሙርን ከፍቶ አንተ እዛ ሀዲያ ቦታ ላይ ይቀመጣለሁ በሰላም ብለህ ካሰብ የህልም እንጀራ ነው። በየቦታው እየሄድክ እንደምታደርገው ላላላላ ህይወቱን ያጣል ሙስሊም ለዲኑ ቀልድ
ستاوتو ياتاتو مسلمين دي عدرقن يالاتو بزي بأي سوشال ميدياتو ستاج أفروس من ستارغو زم بلن عالسو مكناتو قاند قلسة بلن عدرقونا قر دراماتو نو يالن ده دراماتو بوتام تسانا زم بلنا بس اندينا بسو قارم ستادرقو تينا برون زم بلنا زاريقن دعوة تدرقو لاتو وستاتشي قباون حيمانو تاتو نياوكوتن مكناتو مسلمين نياوك أسو بيقدل مرتان لما مسلاتو حيمانوتن كير تابلو كتغدل تنك درجة اندالو سلميك حيمانوتو يقباو سو اللهن يأوك أسو سبحان الخالق عبدا بيربو حيمانوتو نايك ايرم لما قبلو سلالا وقونو نزاسو وجنم ستا كفرو ينبرو سكزاري حيمانو ستا ستا ينبرو ايه دمو يهل من جرحا ديانا ايه انتن كل الوسط يعني اي بروتستانت بيكانو مسلم زيان ورم تولدو عدقو ليجي افرتو نبرت افرتو بهل ما ايهنن اندائنا فقال قلت السلام عليكم ورحمة الله وبركاته حبايب قلب اندين ناجو سلام بيالو زاري اجر ملك لما استلالفني متاوت اباكاجو يهنن فيديو هلاجو ميتو بيا مسلمو شير تارقو لي زند بتهتنا تيقال فتح دمس لهدية مسلموش من هون بيت أسفل لقيونا وصاين يساعته هونو أنيس كاون من رجاوشين ياسبا سيكون بيت ككلن يا من رجاون لمك قبل بتقام بمياس هزن هوني تاقن يهدية مسلموش استيل ناو بمنتاتشو يتقدلو يتقنيالو سيتوش هجاباتشو يتولك باتشو يتدبدو يتقنيالو امنتاتشون انديك ايرو بدبدبام بقديام ياس قددواتشو يتقنيالو ياسفرا أنينا ننتقن منو لب السفر كلي كلي نسد بچات كلي كلي نسد بچات يالن بنتو فنتونو غزياچن مناس አለፉ ድምጻችንን ለሀዲያ ሙስሊሞች ለናሰማቸው ይገባል ባሁኑ ሰዓት ኢትዮጵያ ውስጥ ያለው ሙስሊም ህትና ወንድሞቹ ለሀዲያ ሙስሊሞች አለሁ የሚልበት ሰዓት እንጂ በሶሻል ሚዲያ ባለው በማይረባ ንትርክ ጊዜውን የሚያሳልፍበት ጊዜ አይደለም ያሳፍራል በርግጠኝነት ይሄ ነገር የሀዲያ ሙስሊሞች ላይ የሚደርሰው ግፍ አማራ ክልል ቢሆን ኖሮ እስካሁን አንዋር መስጂድ ላይ ሰልፍ አድርገው ነበር። የታላችሁ የግድ ኃይማኖትን ፖለቲካ ጋር መገናኘት አለበት ድምጽ ለመሆን? የታላችሁ ብዙዎቻችሁን ድምጻችሁን እየሰማናችሁ አይደለም? ያሳፍራል። ለከሌ ለከሌ አይደለም ኢትዮጵያ ውስጥ እንዳለ ማንኛው ሙስሊም የሀዲያ ሙስሊሞች ሲከበሩ ነው የትኛውም ቦታ ላይ ያለ ሙስሊም የሚከበረው። የሆነ ክልል ላይ ብቻ ሲነሳ ሆ ብለ ለፖለቲካ ማራመጃ ትጫዋለ የሀዲያ ሙስሊሞች ግን ስቲል ነው በስልምናቸው ብቻ ግፍ እየደረሰባቸው አንድም ሰው ትንፍሻ ለይለው የትናቹ እነዚህ ሰዎች የኛ ወገኖች አይደሉ ኢትዮጵያውያኖች አይደሉ ለምንድን ነው ሴት ልጅ ሂጃቧ ተገፎ የሌላ እምነት ተከታይ እንድትሆን በግድ የሚያስገድዷት ብላችሁ መጮ ምን ናችሁ ላይ ይቀነሳል ለምንድነው መስጂዳቸው ውስጥ ተገብቶ በጫማ ተገብቶ የሚደበደቡት ብሎ መጠየቅ ምናችን ይጎልብናል ድምጽ ምን ነው ከሆነ ትክክለኛ አማኞች ከሆነን እኛኮ አይደለም ኢትዮጵያው ስላለ ችግርና ፍልስጤም ስላለ ችግር እንጫዋለን ምንል ሰዎች አይደለንም ሶሪያው ስላለ ችግር ያመናል ምንል ሰዎች አይደለንም እንደዛ ከሆነ እዚህ ጉያችን ውስጥ ነው እንስ ስላሉ ነው ስላነሱ ነው ይሁላ ሁሉም ሰው አይቶ እንዳላየ ዝም ይያለ ያለው በርግጠኝነት ብዙ ሰው ሰምቷል ስላዲያ ሙስሊሞች አንድም ሰው ግን መናገር የፈለገ የለም እንደውም አላህ ያክብረው ትላንትና ዮኒ ማኛ ሲናገር ሰማሁት ዮኒ ማኛ ያሳፍራል ፍትህ ለሀዲያ ሙስሊሞች ሁላችንም ኢትዮጵያውያኖች ድምጽ እንሆናቸው ይሄንን ቪዲዮ ደግሞ ሼር አድርጉልኝ ሼር አድርጉልኝ ጨርሻለሁኝ ፍትህ السلام عليكم ورحمة الله وبركاته فتح لهادية مسلمون فتح لهادية مسلمون فتح لهادية مسلمون ونزل من ناقر باها عندن يوك في الزمن إيتوبيا لاي بدبو بإيتوبيا هادية كوابي امنت هسقدرو ماسك إيران لسلو ما منهود لواقتونيا أهولتا هادية لاي مسكر تقاتلوال بلوال مسلموي تقلوال بلوال ناقرقن عندم سويتا ناقر إلم إيه چقر عمارا كل الله هونو بنبرقن መሳሪያ ታጥቄ ዘምታለሁ የሚለው ይበዛ ነበር ነገር ግን ወደውና አይደለም አሁን እንዳየው ለእምነት ተቆርቁሮ አይደለም እኛ ለማባላትና እኛ ለማከፋፈል የሚተቀሙበት አጀንዳ ነው ስለዚህ እነ ስማይጠሬ ኡስታዝ ተብዮች አማራ ክልል ላይ ኩሽቲል ሆይ የሚሉት ዛሬ የሀዲያ ሙስሊም ወንድሞቻችን ጥቃት ሲደርስባቸው የተናቸው ለምን ድምጣ ይሆኑ የታሉ ሰምተናቸው አናቅም ፍትህ ለሀዲያ ሙስሊሞች ፍትህ ለሀዲያ ሙስሊሞች
السلام عليكم ورحمة الله وبركاته وعليكم السلام انديت عمشاتو ودالوچي اندمتاقوت بحديياتو انغدي زاري ملك اندتلانتو وندم هتوچاچن ياخيرا وندم هتوچاچن واغا يگفلو نو هتوچاچن حجاباتو لاي متين بمالتاچو ديناچون بمالت زاري ملك اندتلانتو ህይወትን እየከፈሉ ነው ያሉት ዛሬም ልክ እንደ ትላንቱ እየሞቱ ነው ደማቸው እየፈሰሰ ነው ያለው ፍትህ ሀዲያ ዞን ለሚገኝ ወንድመት ሌላው እናንተ በዳዮች ያልገባችሁ ነገር ቢኖር ሙስሊም ለዲኑ ዋጋ መከፈልን ለዲኑ መሞትን አጥብቆ ይፈልጋል እንጂ والله አይሸሸው መመረጥን እንጂ እንደ ወንጀል ወይም እንደ ቅጣት አይወስዶ እናማ ባጠፋው ቁጥር የሚበዛ ነው ይነካው ስትመታው እንደሚስማር ችክል የሚለው ወደኔ ካልመጣህ ብሎ በግድ የሚገል ሃይማኖት የለም በሰው ደካማ ጎን በረሃብ በመግባት ወደ ራስህ የምታመጣው ሃይማኖት የለም ከዚህ በላይ ምን ያህል ዝቅ ልትሉ እንደምትችሉ አላውቅም ልታፍሩበት ይገባል ሀዲ ሌላው የታዘብኩት ነገር ቢኖር ለምንድነው እንደ ሌሎች ክልሎች ላይ ተካሂደው የነበሩ የሃይማኖት ግጭቶች ላይ የነበረው የሚዲያ ከቨር እነዚህ ጋር የለም ለምን ምናልባት ለፖለቲካቸው አመቺ የሆነ ሎኬሽን ላይ ስላልተቀመጡ ይሆን ከዚህ ቀደም እኮ የፖለቲካ ንክኪ ያለባቸው ክልሎች ላይ የሃይማኖት ግጭት ሲነሳ ብዙዎቻችን እሪ ተብሎ ተወጥቷል ብዙ ነገር ተደርጓል ለምን ስትባሉ ያኺራ ወንድሞቻችን ናቸው በሚል ሰበብ ነበር እናማ ያ እውነት ከሆነ እነዚህ ያኺራ ወንድሞቻችን ስለሆኑ እባካችሁ ዝምታችሁን ስበሩ ያኺራ ወንድም በህት የላይላህ ኢላላህ የሚያስተሳስር ድንበር የለው አልፈ ተርፈ ፍልስጤን ድረስ እኮ ድምጾነናል በሚችለው ሁሉ ለምን አረብ ስለሆኑ ግን አይደለም ያላህ መንገስ ለሚያስተሳስረን ዝምታችሁ ሊበቃ ይገባል በዚህ ልታፍሩበት ይገባል እሺ ለማጥ ዲንጋ ወርወራው ምኑ ይቀጣራ ዝምሮ ሲጮህ ነው ነው ሲጮህውና ባለፈው መጥቶ እዚህ ኮንግረስ ባይነኝ ቢሎ ሄዶ እዛ ጋ ከተከለ በኋላ ሁሉንም የጨፈጨፉ ነው ያለው እዚህ ግማሽ ማሽን አሁን ከዚህ ከማዶም ከኦዴዶም ያመጣሉ አውዶ እዛ ጫካውት ጎትቶ ወስቶ ልጃገረዱ ምን የጨፈጨፉ የመጡ ሁሉ ማለት አሁን ሁሉ እንትን ሁሉ የመጡ እዛው ግማሹን የጠዋ ይሄ ጎሳ ነግሮ ግማሹ አባካሌ የናው ብሎ የነሱ ጎሳ ነግሮ እንትን ሲሆኑ በጭወት ነው ያዳኑ አጥ እንደም ግማሹ አሁን ወራበ ሄዶ ተምቷል አዎ እኔ ነው እንትን አሁን እኛ በድንጋጤ እንደም በወቅቱ የተከተተ ክስት ምንም ዞሮብናል በእኛ ምን እናገኝ መንገል ላይ ያገኙትን ሰው ብቻ ነው ወይስ በየቤቱም ይገባሉ? በየቤቱም የገቡ ነው ያለው። በየቤቱም የገቡ። ምን ደም ይፈጥ? ኢማኑ በኢየሱስ ይመኑ። አዲኑ ነፍሳችሁ አዲኑ ነው። ካላም አላምንም። ይሄ ግማሹ በቃ እንደም በወቅቱ በነፍስያ ጋደሮ እንትን ሲሆን ከዚህ ከማዶ ሁሉ ጫቱን ሰምተው የመጡትን ኢማኑ ሲል እሺ አምነናል ቢለው እንትን ይሆነ ማለት። አምነናል መቼ በጃት ምን ይዘዋል በጃቸው ምን ምን ይዘዋል ዱላ ቆንጮራ ምን ምን ማልቀረ ጋሶ ያላዙ ነገር ነው ጋሶ ምንም ማልቀረ ዱላ ባያ አይነቱ ይዞ ነው ሴቶችንም ወንዶችንም ማይለይ ሁሉም ያገኙት ነው ሁሉም ያገኙት ማንንም ይመኑ ነው ይመኑ በኢየሱስ በኢየሱስ የነሱን እኛ ባሮ ኢየሱስን ንግግርኛ ምን እናውቃለን በማን እናውቃለን ያዘዱ እንዴ ያሉ ነው አሁን የተጎዱት ልጆች ማን ያነሳቸው? እሳቱ ፖሊስ ነበር እንዴ? ለነሱ ከኋላ ሞተር አላቸው። የነሱ የዚመተው በሞተር ይዞ ወደ ያለው ነው። ቀይስ ለያዘው። አው ከነሱ አጃቢ አራት ሞተር ተፈቃደው። የነሱ ያኛ ምንም የለም ምንም የለም ሁሉም በመኝታ እኛ ባንቲን በሰላት እየተነሳና እንዴ ዞሮ ቢላል ምንም የለም ባጃችን ባዶ ነው። ምንም አው እንዴ ቢለው ያው ታዲያ ወላይ ተጎዳው ሙስሊም ማን ያነሳቸው? የተገደሉ ሙስሊሞች እንደማሽ ማጆ እንደምራሳቸው ለኛው ወጥቶ በየቤት የጣራ በየቤት እንደየው ራሳቸው እኔ ራሴ ደነ ደጋ ነው እንግዲህ እኔ ገብቼ ምንድነው መስራው ብዬ ገብቼ ወሻሽቶ የገባው ነው አራይ ቢጨፈጨፋቸው ብዬ እንደተመጣሰላቅ ይግሩ ተሰብረዋል በኔ ቤት አብቶ ጥይሎታል እኔ ባላውቀው ራሳቸው ናቸው ስለሚጥሉት አው እንትን ያኛ አንዳንድ ሙስሊሞች እንት ነው የደረሱ ሙስሊም ልጆች ይሎ እንደገና ሌላውን ለማንሳት ያሩት እንዴ ያደረጉ ሀዲያ ያሉት ወንድመቶቻችን ፍትህ ብለን እንጠይቃለን ይሄ ነገር ወደ ህግ እንዲቀርብልን እንጠይቃለን እባካችሁ ነው እባካችሁ ሰላም አለይኩም ወራህመቱላሂ ወበረካቱ